የህዝብ እንደራሴዎች ምክር ቤት አንደኛ አመት የሥራ ዘመን 13ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላቱ ዲፕሎማሲውን አስመልክቶ ለተነሳላቸው ጥያቄ ማብራሪያና ምላሽ ሰጥተዋል። በአፍሪካ ቀንድና በቀጠናው የታዩ ስላሉ የዲፕሎማሲያዊ ግንኙነቶች ብሎም ኢትዮጵያ ከጎረቤቶቿ ጋር ስላላት ግንኙነት ከምክር ቤት አባላት ጥያቄ ተነስተዋል። በቀጠናው ግጭቶች አንዴ ሞቅ አንዴ ከስከዝ የሚሉበት ሁኔታ ይታያል። የሱዳን መንግስት ድንበር ተሻግሮ ወረራ ከፈጸመ ሰንብቷል። ድንበር ተሻጋሪ ሀብቶችን በጋራ ለመጠቀም የተጀመሩ ውይይቶች አልተቋጩም። የኢትዮ ኤርትራ ግንኙነትን ተቋማዊ በማድረግ ሁለቱን አገራትና ህዝቦቻቸውን በዘላቂነት ተጠቃሚ ከማድረግ አንጻር የሚነሱ ጥያቄዎች አሉ። ክቡር ጠቅላይ ሚኒስትር፣ እነዚህን ጉዳዮች በትብብርና በቅንጅት ለመፍታት እንዲሁም ባጠረ ጊዜ ለመፈጸም ያለው ዝግጅት ምን ይመስላል? ከዚሁ ጋር በተያያዘ የሀገራችን የሰላም ጥረትና የሰላም ጥሪ እንዴት ይታያል? በቀጣይ በቀጠናው ግጭትን ለመከላከል ምን እየታሰበ ነው የሚል ነው። ማብራሪያ ብሰጥበት አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሳው የዲፕሎማሲ ተኮር ጥያቄም ተከታዩን ማብራሪያ ሰጥተዋል። ግጭት የሚባል በሀገር ውስጥም በአካባቢ ሀገራትም እንዳይኖር ማድረግ ነው። ለምሳሌ ከኤርትራ ጋር የቆየውን ግጭት በሰላም እንፍታ ብለን ኤርትራ ድረስ የተጓዝንበት ዋነኛው ዓላማ በኢትዮጵያና በኤርትራ መካከል ሰላም ቢኖር ሁለቱም ሀገራት ይጠቀማሉ ከሚል መነሻ ነው። ይሄ በቀጥታ ኢትዮጵያን የሚመለከት ጉዳይ ነው። ነገር ግን ሶማሊያና ኬንያ ሲጋጩ ግጭት አያዋጣም አንድ መሆን አለባችሁ ብለን የሶማሊያን መሪ ናይሮቢ ወስደን ያገናኘን ነው ለመፍታት የሞከር ነው። ቀጥታ ባይመለከተንም ግጭት ስለሚጎዳን ሳውዝ ሱዳን ምክትል ፕሬዚዳንቱ ከሀገር ወጥተው ሳውዝ አፍሪካ በነበሩበት ጊዜ ውስጥ ወደ ሀገር እንዲመለሱና ንግግሩ እንዲጀመር ጥረት ያደረግነው የሳውዝ ሱዳን ሰላም ለኛ ስለሚጠቅመን። ሱዳን ከመፈንቅለ መንግስቱ በኋላ የገጠማት ችግር ሰላማዊ ሽግግር እንዲሆን ያ ሁላችሁም እንደምታስታውሱት ከፍተኛ ሚና የተጫወተች ኢትዮጵያ ናት። ለኢትዮጵያ ለአካባቢውም ሰላም እንፈልጋለን። አሁን መግለጽ ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል። ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ፣ ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። ጠቅላይ ሚኒስትሩ በማብራሪያቸው የአካባቢው ሰላም ለኢትዮጵያ ያለውን ለቅ ያለ ጥቅም በማወቃችን በአጎራባች ሀገሮች ውስጥ በተካሄዱ በርካታ የሰላም ድርድሮች ውስጥ ተሳታፊ ነበርን ብለዋል። በቀጣይም ለሰላም የተዘረጋጃለን ሲሉ ተደምጠዋል።